በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መለኮታዊ የሆነ የጌታችን የኢየሱስ ክርስቶስ ከጎኑ የፈሰሰበት ደሙ ብርሃን ከቧታልና በዚያች ዕለት መጋቢት 27 ቀን ጌታችን በተሰቀለ ጊዜ ብርሃን የለም ነበርም። ነገር ግን መልአኩ ቅዱስ ኡራኤል የጌታችንን ደም እየረጨ በመጣ ወይም በደረሰ ጊዜ በዚቹ ሀገራችን ኢትዮጵያ ውስጥ ብርሃን ታይቷልና ከዚያ በኋላ በደመና ተጭኖ ሲሄድ ሞሎ ከሚባለው ቦታ ደረሰም። ከዚያም በእንጦጦ ተራራ ሄደና የጌታችን የኢየሱስ ክርስቶስ ደም በላይዋ ላይ ረጨ፣ ዙሪያዋንም ሁሉ ባረከም። ከዚያ በኋላ ወደ የረር ወረደና ከአደባባይዋ አንስቶ ጨለቅላቃና ፍልውሃ ድረስ ያለውን በምስራቋና በምዕራቧ በቀኝዋና በግራዋ አገሮች ሁሉ በአምላካችን በጌታችን ደም ባረካት። ይቺ የየረር ተራራ አምላክን የወለደች የእመቤታችን የቅድስት ድንግል ማርያም አስራት ከመሆኗን በላይ ለኢትዮጵያ ሀገሮች በሙሉ ማዕከላዊ ምድር ናት። ከእሷም ሄዶ ደብረ ዝቋላ ወጣና ከሕዝብ ሁሉ ከአዳም ልጆች የተመረጡ ንጹሕ የሚሆኑ የአብርሃምና የይስሐቅ ያዕቆብም ልጅ ከምትሆን የእመቤታችን የቅድስት ድንግል ማርያም ንጹሕ የሆነ ሥጋዋን ነስቶ ከለበሰው ሥጋ ከጌታችን ጎን የመነጨውን ቀይ ደም በባሕሮቿ ውስጥ እጨመረው። ያን ጊዜ አምላካችን ውሃና ደም ተቀላቅሎ እንደ መነጨ ባሕሩ በቀይ በጠራ ውሃ መልክ ታየ። መልአኩ ቅዱስ ኡራኤልም የደብሯን አራት ማዕዘኖቿንና ቦታዋን ሁሉ ባረከ። በየተራራዋም ላይ ያለውን ውሃ ካለበት ቦታ እንደ ወተት ስለረጋ ወዲያና ወዲህ ሊፈስ አልቻለም። ይኸው ባህር አስቀድሞ ከተራራዋ ላይ በአራቱ ማዕዘንና በዙሪያዋ እየወረደ ይፈስ ነበረም። ሰማያውያን ቅዱስ ኡራኤል ሰራዊት መጡና ከላይዋ ላይ የሚኖሩትን የአጋንንት ማኅበርን ሁሉ በተኗቸው። ከበታቿ ወይም የሚኖሩ የአገር ሰዎችም የመላእክት ሰራዊት በተራራዋና በዙሪያዋ ሁሉ እንደ አጥቢያ ኮከብ ሲያበሩ አዩዋቸው። ስለዚህ ደብረ ዝቋላ ኮከበ ገዳም ተብላ ተሰየመች። ከዚችም ወደ ምድረ ከብድ ሄዶ እንደ ደብረ ዝቋላ ባረካት። ወደ ምድረ ወረብም ሄዶ እንደ ከሊና ምድር እንደ ደብረ ቆጵሮስ ከምሁር ጀምሮ እስከ ዝዋይ ወሰን ድረስ በጌታችን ደም ረጫት። ከዚያችም ሀገር ስም መንዝና ስልጢ ነው። ከዚህ በኋላ ወደ ዝዋይ ሄደና ባህሩ መካከል ባለው ደሴት ከፍተኛ ተራራ ላይ ወጣና ቆመ። ከተጫነበት ደመና ላይ ወረደ። በአንደኛው ክንፉ ከዝዋይ ባህር ቀድቶ በአንደኛው ክንፉ ደግሞ ከያዘው ከጌታችን ኢየሱስ ክርስቶስ ጎን የተቀዳውን ደም ጨምሮ ከከንባታ ምድር አንስቶ እስከ እናሪያ አረቦ ሰን ድረስ ሁሉንም ረጨ። ከዚያ በኋላ ተነስቶ ወደ ፀሐይ መውጫ ወደምትሆን ምድር ሄደና ከምስራቁ ተራራ ላይ ወጥቶ የሐዘሎንና የያግሙልን ምድር ሁሉ ባረከም። አሰቦት ተራራም ላይ በወጣ ጊዜ ቅዱስ ሚካኤል ይችን ተራራ ሳትዘገይ የጌታችንን ደም በፍጥነት እርጫት አለው። ጌታችን ዛሬ ማህያዊ በሚሆን በደሙ አዳምን ከዲያብሎስ አገዛዝ ነፃ ሊያወጣ ወደ ሲኦል ይወርዳል፣ እኛም ከእሱ ጋር አብረን እንሄዳለንና አለው። ያን ጊዜ በፍጥነት ስለ ቀደሳት ወይም ስለ ረጫት ከፀሐይ ብርሃን ይልቅ ሁለንተናዋ ሁሉ ብርሃን ሆነ። ስለዚህ የሰማይ መላእክት ይችን ተራራ የእመብርሃን ሀገር የብርሃን ተራራ ደብረ ወገግ ብለው ሰየሟት። ያን ጊዜ ያችን ደብር ሲባረካት 11 ሰዓት ነበርና ጌታችን የአዳምን የሔዋንን ነፍሳት ከነ ልጆቻቸው ከሲኦል ለማውጣት በአካለ ነፍስ ወረደም። ግሩም የሆነ የማይጠፋ የመለኮትነቱ ብርሃን የሲኦልን ቦታ አበራት። ለዘላለሙ ጥቂት እንኳን የብርሃን ጸዳል ወይም ጭላንጭል የሌለው በሲኦል ጉድጓድ ውስጥ የነበሩትን የሰውን ነፍሶች ሁሉ አወጣቸው፣ አዳናቸው። ያን ጊዜ ይኸው የብርሃን አለቃ የሚሆን መልአኩ ቅዱስ ኡራኤል ከደብረ ወገግ ተነስቶ በኢትዮጵያና በግብፅ ባለች ፈለገ ጊዮን አባይ ደረሰና ማህያዊ ግሩም የሚሆን የመለኮትን ደም በክንፉ ስለተሸከመ በተፈጥሮ ባህሪው እሳት ሲሆን እየተንቀጠቀጠ የፈጽሞተ ግብሩን ለማጠየቅ በውስጧ ታጠበም። ይህ በድርሳነ ቅዱስ ኡራኤል ላይ የተመዘገበ ታሪክ ነው። ሀገራችን ኢትዮጵያ
በጌታችን በኢየሱስ ክርስቶስ በእለት አርብ የሰው ልጆችን ለማዳን ተሰቅሎ ባፈሰሰው ደሙ የተጠመቀች ምድር ናት። እያንዳንዱ የኢትዮጵያ ክፍል፣ እያንዳንዱ የኢትዮጵያ አካል በመላኩ ቅዱስ ኡራኤል አማካኝነት በጌታችን በተቀደሰው ክቡር ደሙ የተጠመቀ ስፍራ ነውና ይህች ምድር እውነት የቃል ኪዳን ምድር ናት። ይህች ምድር እውነት ከዚህ ዓለም ላይ የማትፋቅ የማትሰረዝ ዘላለማዊ የአምላካችን መመስገኛ ምድር ናት። ሰይጣን በዙሪያዋ ቢያንዣብብም ሴራ ቢጠነሰስባትም የገዛ ልጆቿ ጡቷን ቢነክሷትም ሊገድሏት አንገቷ ላይ ቢቆሙ ኢትዮጵያ ፈጽሞ አትሞትም። እነሆ የጌታችንን ደም የለበሰች ሀገር ናትና ትንሣኤዋን ለዓለም ሁሉ ማብሰሯ አይቀርም። መልካም የትንሣኤ በዓል።